ተናስተልን ክብራን ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ እናደርሳለን። ጋሻው ፈንታሁን ከእናንተ ጋር ቆይታ አድርጋለሁ። ያብሮነት ቆይታችሁ ከኛ ጋር እንዲሆን ጠይቃለሁ። በሽብርተኛ ቡድን ላይ የተፈጸመውን ጥቃት በንጹሃን ላይ እንደተፈጸመ አድርጎ ማቅረብ ተቀባይነት የሌለው ነው ሲል የሀገር መከላከያ ሰራዊት አስታወቀ። በትግራይ ክልል ከመቀሌ 25 ኪሎ ሜትር ርቀት ላይ በሚትገኘው ቶጎጋ በተባለች ቦታ የተፈጸመው የአየር ጥቃት ሽብርተኛ ቡድኑን ኢላማ ያደረገ ነው ሲል የኢፌድሪ መከላከያ ሰራዊት የህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ ተናግረዋል። በውጊያ ፈርሶ የነበረ ኃይል አሁንም በሚነዙት ፕሮፖጋንዳ እየተታለለ ከቆላ ተምቤን ወጥቶ ሰኔ 15 ይሄንን ቀን አስምሩልኝ ሰኔ 15 የሰማዕታትን ቀን እናከብራለን ብሎ የተሰበሰበ ኃይል ነበር። በተለይም ጄኔራል ምግበ የሚባል አመራዋለው የሚልን ጦር ሰብስቦ የሰማዕታት ቀንን ያከበረ ነበር። በተደረገው ጥናትና ባገኘነው ጥብቅ መረጃ አውሮፕላኖቻችንም አይን ስላላቸው የትኛው የታጠቀ ነው የትኛው ሲቪል ነው የሚለውን በደንብ ስለሚለዩ ዘመኑ የቴክኖሎጂ ስለሆነ ይሄንን ኃይል ነው እርምጃ የተወሰደበት። በጣም ውጤታማ ስራ ተሰርቷል። ጀግናው አየር ኃይላችን ውጤታማ ስራ ሰርቷል። ሲቪል በመልበስማ ጄኔራል መኮንኖች የነበሩ ከዚህ በፊትም ፖለቲካ አመራሮች የነበሩም አሁንም ሲቪል ለብሰው እኮ ነው የሚወጡት። ሊተሪ ልብሳላቸው እንዴ? ወታደራዊ ልብሳላቸው እንዴ? የለም። እንኳን የታችኛው ያንን ወታደራዊ ልብስ ሊያገኝ ይቀርና። ስለዚህ ሲንቀሳቀሱ የትግራይ ሰራዊት ሲመቱ የትግራይ ሲቪሊያን የሚሆኑበት እድል የለም። ገበያ ላይ ተደበደበ ነው ያሉት። ድብደባው የተካሄደው ከ9 ሰዓት በኋላ ነው። የትግራይ ገበያዎችም በሉት በኢትዮጵያ ያሉ ገጠራማ አካባቢ ገበያ ከዛ በኋላ ገበያ አይኖርም። ወደ የቦታው ስለሚመለስ በጊዜ ነው የሚበተነው። ግን ይሄንን ገበያ የተጠቀሙበት ካውዜን የሰኔ 15 ጭፍጨፋ ጋራ አያይዘው አሁንም ተጨፈጨፍ ዳግም እንደዚህ ተደረገ ብለው ጥርሳቸውን በነቀሉበት ያሰት ፕሮፖጋንዳ አሁንም ሰው ለማነሳሳት የሚያደርጉት ሙከራ ነው። ያሽባሪ ቡድኑ የጦር መሳሪያና ወታደሮችን ማርከናል ያሉት ሐሰት ነው ሲሉ ያስተባበሩት ኮሎኔል ጌትነት መንገዱ ሁሉ ስለተዘጋባቸው ዓለም አቀፋዊ ጫጫታ በመፍጠር መንግስት ጋር ለመደራደር የሚፈጥሩት በመሆኑ አይሳካላቸውም ሲሉም ገልጸዋል። ህዝብ መምታት የለበትም ህዝባዊ ሰራዊት ነው። እነሱ ባሰለፉት በተገደደ ቁጥር ያንን ወጣት መምታት የለብኝም ብሎ ራሱ መከፈል የሌለበትን መስዋዕትነትም ጭምር እየከፈለ ይገኛል። ህዝብን በማስገደድ በማታለል በተለይም ደግሞ በፕሮፖጋንዳ በማመስ የሌለ ነገር በመፍጠር ድል አስመዝግበናል እያሉ ማስጨፈር ታይዘውታል። እነሱ ግን ሲሉን ነበር ጦርነቱን ህዝባዊ እናደርጋለን ቀጠናዊ እናደርጋለን አንዳንድም በሮኬትም ጭምር እየጋበዙ ይሄንን ለማድረግ ምኞት ነበራቸው ፍላጎት ነበራቸው። አሁን ያለው ወደ ውጭ አይወጡ መስመሮች ተዘግቷል። በጅቡቲም አይሄዱም በሱዳንም አይሄዱም። ይሄንን እንደማይወጡ አረጋግጠዋል። ጊዜ እንዳይወስዱ በሰባት ወር ከዋሻ ሲወጡ ምን እንደሚመስሉ አይተናል። አንዳንዴ ሞራል ቢኖር እንደዛ ተሆኑ አይወጣም። አንዳንድ የዋሆች እንደዚህ ሆኑት ለዓላማ ጽናት ነው ይሉናል። ከጃቸው ላይ ያለ የንጹሃን ደምና የዘረፉት ሀብት እንጂ መውጣት ቢችሉ ኑሮ እንደ ልጆቻቸው እንደ ቤተሰቦቻቸው መውጣት በቻሉ ነበር። ያላቸው አማራጭ ነው። ስለዚህ ያላቸው ቀዳዳ ምንድነው ያደረጉ ያሉት ነው። ይሄንን ጫጫታ በመፍጠር እየውኛለን እንደ ድርጅት አለን እየተንቀሳቀስን ነው ያለ መንግስት ድረስልንና ከነወንጀላችን ከኢትዮጵያ መንግስት ጋራ አደራድረን ለማለት የሚደረግ ጥረት እንደሆነ ልንገነዘብ ይገባል እንጂ ጦርነቱ ህዝባዊ እናደርጋለን ቀጠናዊ እናደርጋለን የሚለው ተረት ተረት የከሸፈ ጉዳይ ነው። ህዝብን ያታለለና ያስገደደ በዚህ ሁኔታ ቀጥላለው ካለ ግን ረስተውት ከሆነ እንዲያሳውሱት መከላከያ ሰራዊት በሙሉ አቅሙ ጠንካራ ርምጃ በመውሰድ እንደ ተለመደው ዳግም ክንዳችን እናቀምሳቸዋለን። ይህ አሁናዊ ጫጫታ የኢትዮጵያ ህዝብ ሰላማዊ ምርጫ በማድረጉ
ህዝባችንና ወዳጅ ሀገራት ይሄንን ድል እንዳያጣጥሙት አጀንዳ ማስቀየሪያም እንደሆነ መታወቅ አለበት። የትግራይን ህዝብ ሰላም ለማስጠበቅ ሰራዊቱ ለት ከቀን በትጋት ያገለግል እንደሆነ የተገለጸ ሲሆን ህዝቡም የውሸት ፕሮፖጋንዳ በመስጠት የሚያደናግሩትን ኃይሎች መለየት እንዳለበት ማሳሰቡን ጽዮን አበበ ያደረሰችን ዘገባ ያመለክታል። በሰሜኑ የኢትዮጵያ ክፍል የህግ ማስከበር ሂደቱን ተከትሎ የሚነሳውን የሰብአዊ መብት ጥሰት በተመለከተ የአፍሪካ ሰብአዊ መብት ኮሚሽን ያወጣውን መግለጫ ተቀባይነት የሌለው ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በሰጠው ሳምንታዊ መግለጫውም ስድስተኛው ሀገራዊ ምርጫ ሌሎች የአፍሪካ ሀገራትን ሊያስተምር የሚችል ሆኖ ተጠናቋል ብሏል። አየለ መስፍን ተጨማሪውን አዘጋጅቷል። የውጭ ጉዳይ ሚኒስተር ከሩሲያና የተባበሩት አረብ ሀገራት ጋር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ያደረጉትን ውይይት በስኬት ባነሳው ሳምንታዊ መግለጫው በዲፕሎማሲያዊ ዘርፍ የተገኙ ድሎችን በኢኮኖሚ ፖለቲካና ዜጋ ተኮር ዲፕሎማሲ ዙሪያ ለጋዜጠኞች ማብራሪያ ሰጥቷል። በመግለጫው በኢትዮጵያ በሰሜኑ ክፍል በህግ ማስከበር ወቅት አለ በሚል የሚነሳውን የሰብአዊ መብት ጥሰት ለማጣራት የአፍሪካ ሰብአዊ መብት ኮሚሽን ያወጣው መግለጫ ተቋሙ በግሉ የሚያደርገው ሳይሆን ከሌሎች ዓለም አቀፍ የሰብአዊ መብት ተቋማት ጋር ነው ማድረግ ያለበት፣ ካልሆነ ግን በኢትዮጵያ በኩል ተቀባይነት አይኖረውም ብለዋል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ። ይሄ የአፍሪካ የሰብአዊና የሰው መብት ኮሚሽን በግሉ እዚህ ሰብአዊ መብት ጥሰትን ለመመርመር ያቀዳቸውን የሥራ እቅዶች ነበር የሚያሳየውና ይሄ የተሟላ ሊሆን የሚችለው ከሌሎች ባለ ጉዳዮች ጋር በመሆን ነው። በኢትዮጵያም በኩል ሆነ በሌላ በኩል ካሉት ማለት ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንንም ጨምሮ። ነገር ግን ማዕከሉ ለብቻው ለማድረጊያ ያቀዳቸው ነገሮች ተገቢ አለመሆናቸውን ነው የተገለጸው። የግብፁ አልሐዛር የህዳሴ ግድብን በተመለከተ ያወጣው መግለጫ ፍትሐዊነት የጎደለውና የታችኛው ተፋሰስ ሀገራትን የመጠቀም መብት ያገለለና ወገንተኛ የሆነ መግለጫ ትክክለኛ ያልሆነ ነው ያሉት አምባሳደር ዲና ይህንን ተመልክቶ የኢትዮጵያ እስልምና ጉዳዮች ምክር ቤት በመቃወም መግለጫ ማውጣቱንም ገልጸዋል። ሰሞኑን ህዳሴ ግድብን በተመለከተ ያወጡት ፍትሐዊነት የጎደለውና ተገቢ ያልሆነ መግለጫ ነበር። ለሁለቱ የታችኞቹ ተፋሰሱ ሀገሮች በመስጠትና የሌሎችን መብት በፍጹም ማያቅ መግለጫ ነው። ወገናዊ የሆነ መግለጫ ነው። ትክክለኛ ያልሆነ መግለጫ ነው። ይህን መግለጫ በመቃወም የኢትዮጵያ እስላማዊ ጉባኤ መግለጫ አውጥቷል። እሳቸውም ይሄ ከእስልምና መንፈስም ከሰብአዊነትም ከሞራልም አንጻር በፍጹም ተቀባይነት እንደሌለው የገለጹበት ሁኔታ ነው ያለው። የታላቁ ህዳሴ ግድብ የፐብሊክ ዲፕሎማሲ ስራን ለማጠናከር የከፍተኛ ትምህርት ኮሚሽን መምህራንና ተማሪዎችን በስፋት ማሳተፍ የሚችል ተቋም በውጭ ጉዳይ ሚኒስቴር መስሪያ ቤት ተቋቁሟል ያሉት አምባሳደር ዲና የተቋሙን ስራ መጀመር የውጭ ጉዳይ ሚኒስቴር፣ የውሃና ኢነርጂ ሚኒስቴር እና የከፍተኛ ትምህርት ኮሚሽን ከፍተኛ አመራሮች ተገኝተው የተቋሙን ስራ መጀመር አብስረዋልም ብለዋል። ህዳሴ ግድብ ዙሪያ የፐብሊክ ዲፕሎማሲ ስራን ለማጠናከር ምሁራኖችንና የምሁራኖችን በተለይ የከፍተኛ ትምህርት ኮሚሽን ምሁራኖችንና የተማሪዎችን በስፋት ሊያንቀሳቅስ የሚችል አንድ ማዕከል እዚሁ ዋናው መስሪያ ቤት ውስጥ በዚህ ባለፈው ሳምንት ተከፍቷል፣ ተቋቁሟል ማለት ነው። ማዕከሉ የከፍተኛ ትምህርት ተቋማት በፐብሊክ ዲፕሎማሲ ረገድ የሚሰሩትን ስራ እንዲጠናከር የሚያስተባብር ማዕከል ነው። ኢትዮጵያ ለስድስተኛ ጊዜ ያካሄደችው ምርጫ ሌሎች ሀገራት ሊማሩበት የሚችልና የሀገሪቱ ዜጎች የምርጫ ተሳትፎና ጽናት ሊማሩበት የሚገባም ነው ያሉት አምባሳደሩ የአፍሪካ ምርጫውን ሲታዘብ የነበረው ቡድን ምርጫው ፍትሐዊና ሰላማዊ መሆኑን መናገራቸውን አምባሳደር ዲና ይናገራሉ። ስድስተኛ ሀገራዊ ምርጫ በሀገራችን በዚሁ ሳምንት በተሳካ ሁኔታ ተካሂዷል። የህዝባችን ተሳትፎ ታላቅነት ለዚህ ምርጫ ያለ የሰጠው ግምትና አክብሮት ጽናት ሪሊ ሌሎችም አገሮች ጭምር የሚማሩበት ነው ማለት የምርጫውን ሲታዘብ የነበረው
የአፍሪካ ኮሚሽን ስታዘቡ ከነበሩት በርካታ ነው ወገኖች መካከል ሌሎችም ተቋማት አሉ። እንደ አፍሪካን ስታንድ ባይ ፎርስ የመሳሰሉት የምርጫ ታዘቡት በርካታ ታዘቦች ከተለያዩ ዓለም አቀፍ መጥቷል። እዚሁ የአፍሪካ ኮሚሽን ታዛቢ ቡድን መግለጫ ሰጥቷል። ይህም መረጃ እንዳላቸዋል። በሳውዲ አረቢያ በእስር ቤት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በሁለት ሳምንታት ውስጥ ወደ ሀገራቸው ለመመለስ የሚያስችል ቲም ተቋቁሞ እየሰራ መሆኑን በሳምንታዊ ጋዜጣዊ መግለጫ የውጭ ጉዳይ ሚኒስቴር አስታውቋል። የምርጫ ውጤት ምንም ይሁን ምን ውጤቱን በይሁንታ እንደሚቀበል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታወቀም። ከምርጫው በፊትና በምርጫው ዕለት ገጠሙኝ ያላቸውን ችግሮች ለምርጫ ቦርድ ማሳወቁንና ውሳኔውን እየጠበቀ መሆኑን ፓርቲው በሰጠው መግለጫ አስታውቋል። መግለጫውን የተከታተለው ባልደረባችን በለጠ ታረቀኝ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ስድስተኛውን ሀገራዊ ምርጫ አስመልክቶ መግለጫ ሰጥቷል። የፓርቲው ዋና ጻፊ አቶ አበባ አካሉ ከምርጫው በፊትና በምርጫው ዕለት ችግሮች ገጥመውናል፣ ችግሮችንም ለቦርዱ አሳውቀናል፣ የምርጫውን የመጨረሻ ውጤት እስከሚያሳውቁን እንጠብቃለን። ስድስተኛው ሀገራዊ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን ቅድመ ምርጫና በምርጫው ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ቦርድ ያሳውቀናቸው በሕግ አግባብ እየጠየቅን ከዚህ ምርጫ ማግስት ጀምሮ የድርጅቱን መዋቅር ይበልጥ በማጠናከር ወደ ስራ የገባን መሆኑን ለማሳወቅ እንወዳለን። በምርጫ ሂደት የተገኘውን ውጤት፣ ልምድ፣ የሰው ኃይል፣ ልዩ ልዩ ግብዓቶችና ወዘተ የመሳሰሉትን ፓርቲውን ይበልጥ ለማጠናከር መጠቀምና ድርጅቱን በጥንካሬ ለመምራት በየደረጃው የሚገኙ የፓርቲው አመራሮች፣ አባላትና ደጋፊዎች ከዚህ ምርጫ ማግስት ጀምሮ ብርቱ እንቅስቃሴ እንዲያደርጉና በቀጣይ ለሚያጋጥሙን አገራዊ ጉዳዮችና ሰላማዊ ለሆኑ የትግል እንቅስቃሴዎች ራሳችንን እንድናዘጋጅ የከበረ ጥሪ ማስተላለፍ እንሻለን። የፓርቲው ሊቀመንበር አቶ የሽዋስ አሰፋ ኢትዮጵያ በስድስተኛው ምርጫ ማግስት ባንዴ ዲሞክራሲያዊ ሀገር ትሆናለች የሚል ተስፋ የምንጠብቅ አይደለንም፣ ዲሞክራሲ መሰረት ይጣልባታል እንጂ። ከምርጫው በፊትና በለቱ ከ400 በላይ ችግሮች አጋጥመውናል፣ ለምርጫ ቦርድ ማሳወቀናል፣ ውሳኔውን እየጠበቅን ነው ያሉት። የዚህ ምርጫ ማግስት ኢትዮጵያ ዲሞክራሲያዊት ሀገር ትሆናለች የሚል ህልምም ቅዠትም ምኞትም አልነበረን፣ ግን የመጀመሪያው መሰረት ይጣላል የሚል ተስፋ ግን ነበረ። ስለዚህ ይሄ ምርጫ ለዛግዟል አላገዘም አሁን ላይ ሆኖ መናገር አይቻልም። በጣም በብዙ ችግሮች የታጀበ ነው የነበረው። ይሄንን ግን በመሃል ዳኛ አድርገን ያስቀመጥነው ምርጫ ቦርድ ከመግለጹ በፊት እኛ ምንም ማለት አንችልም። ያጋጠሙን ችግሮች በአጠቃላይ ከ420 በላይ ኬዞች ወደ ምርጫ ቦርድ ልከናል። በአዲስ አበባም በደቡብም በአማራ ክልልም ያጋጠሙን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመ። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል። ከዛ በኋላ ግን እንደ ትልቅ ፓርቲ ኃላፊነት እንደሚሰማው ፓርቲ በጥናት ላይ የተመሰረተ ረጅም ጊዜ ልንናገረውና ሊጠቀስ የሚችል የኢትዮጵያን ህዝብ የሚመጥን ፓርቲውን የሚመጥን መዋቅሩን የሚመጥን አቋም እናራምዳለን። እስከዛ ድረስ ግን ኢትዮጵያዊና ኢዜማዊ ጨዋነታችን እንደቀጠለ ይሆናል ማለት ነው። የፓርቲው ምክትል ሊቀመንበር አቶ አንዱ አለማራጌ በበኩላቸው ኢዜማ ያን ጊዜ ምርጫ ፓርቲ ብቻ አይደለም፣ ፓርቲው የሚፈልገው የድል አክሊል መጫን ብቻ ሳይሆን የህዝብን ድምጽ አክብሮ እንደ መልካም አጋጣሚ ይጠቀምበታል፣ ትግሉንም አጠናክሮ ይቀጥላል። ለዘመናት ሊበራለት ያልቻለ ሊነጋለት ያልቻለ ሀገር ነው። ስለዚህ ይሄን የጥፋትን የውድቀቱን እሽክርክሪት ደግሞ ወደ በጎ እሽክርክሪት ለመቀየር አልሞ የሚሰራ ድርጅት ነው ኢዜማ። ስለዚህ በእኛ በኩል የድል አክሊል መጫን ብቻ ሳይሆን ህዝብ ካልመረጠን ደግሞ ያንንም ደግሞ በጸጋ የመቀበል ብቃቱ አለን። ዲሞክራሲም እንደዛ ነው። ድል ህዝብ ሲሰጠን ያንን የድል አክሊል በጸጋ መጫን እንደምንችል ሁሉ ህዝብ ደግሞ የለም ከእናንተ የተሻለ እኔ የምፈልገው አለ ካለ ያንንም የህዝብ ውሳኔ ደግሞ በጸጋ የማክበር እና የመቀበል ሞዴሎች፣ ተምሳሌቶች እና አርቆ አሳቢዎችን እንቀጥላለን። ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ እንዲሆን የህብረተሰቡ ሚና የጎላ እንደነበር የሰሜን ሸዋ አስተዳደር አስታወቀም። እንደ ሀገር ከፍተኛ ውጥረት ውስጥ ሆነን ያደረግነው ምርጫ ለሌሎች ሀገራት አስተማሪ ነበር ብሏል የዞኑ አስተዳደር። ኤልያስ ፈጠነ ዘገባውን አዘጋጅቷል።
እዚህም ዛም የሚሰሙ የመፈናቀል ዜናዎች የታላቁ ኢትዮጵያ አዳሴ ግድብ ሁለተኛ ዙር የውሃ ሙሌት ሀገር አቀፍ ተቅላላ ምርጫና የውጭ ጣልቃ ገብነት ሀገሪቱን በእጅጉ ሲፈታተኑ የነበሩ ጉዳዮች ሆነው በሚጠቀሱበት ወቅት ኢትዮጵያ ስድስተኛውን ተቅላላ ምርጫ አካሂዳለች። እንደ ሀገር የጎላ ችግር አልገጠመውም የተባለው ይህ ምርጫ በሰሜን ሸዋ ዞን ደግሞ ሌላ ተጨማሪ የቤት ስራ እንዲሰራ አስገዳጅ ጉዳዮች ነበሩበት። ይህም በአካባቢው የነበረው ሰላም እጦት ነው። ይሁን እንጂ ሁሉም በሰላም ይጠናቀቅ ዘንድ የህብረተሰቡ ሚና የጎላ ነበር ብሏል የሰሜን ሸዋ ዞን አስተዳደር የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ። የምርጫው ስኬታማነት ዲሞክራሲያዊ፣ ነጻና ፍትሃዊ ብቻ ሳይሆን ፍጹም ሰላማዊ ከዞናችን አቋያ እጅግ በጣም በሚገርም ሁኔታ ቀደም ሲል ከነበረው አጠቃላይ ሁኔታ ወጥቶ ፍጹም ዲሞክራሲያዊና ሰላማዊ የሆነ ምርጫ ሊያካሄድ ይችላል የሚል ስጋቶች ሁሉ ነበሩና ይህን ስጋት ሁሉ 100% የቀረፈበትና የተሳካ ምርጫ ያካሄድንበት ነው ብሎ መውሰድ ይቻላል። የጸጥታ ኃይሉ ከህብረተሰቡ ጋር በነበረው ቅንጅት ስኬታማ ምርጫ ተካሂዷል ያሉት አቶ ታደሰም ይህ ማለት ግን ጥቃቅን ችግሮች አልተከሰቱም ማለት አይደለም ብለዋል። አጠቃላይ ከፖለቲካ እንቅስቃሴ አኳያ እዚህም እዚያም ምርጫውን ሊያደናቅፍ የሚችል ፖለቲካዊ ትንኮሳዎች ነበሩ። በገዢው ፓርቲም በተፎካካሪ ፓርቲዎችም በዞናችን ታይቷል። ትንንሾች ናቸው፣ እነሱን እየተከታተሉ የፍትህ አካላትም የጸጥታ ማክሮችም ከስር ከስር ማረም ይችላል። ለምሳሌ መራ ቤት ያካባቢ ቀላል ችግሮች ነበሩ፣ ይሄን በውይይትና በድርድር መፍታት ተችሏል። በሌላ በኩል ደግሞ የምንጃር ላይ እጅ ከፍንጅ ከምርጫ ህጉ ከሚፈቅደው ውጪ እንቅስቃሴ ያደረገ የነበረ ግለሰብ ተገኝቶ ለፍርድ እንዲቀርብ ተደርጓል። መንዝቀያ ላይ የብልጽግና ፓርቲ ቲሸርት ለብሶ እንቅስቃሴ ሲያደርግ ተገኝቶ እንዲሁ ለህግ ለፍርድ ለተጠያቂነት የቀረበበት ሁኔታ ነበረውና እጅግ በጣም የሚገርም ሁኔታ ነበር የነበረው። የምርጫ ማግስት ላይ ህብረተሰቡ ያሳየው መስከን እጅግ የሚመሰገን መሆኑን የዞኑ አስተዳደር አስታውቋል። ጠቅላላ የምርጫ ውጤቱ በብሔራዊ ምርጫ ቦርድ እስከሚገለጽ ድረስ በትዕግስት መጣበቅ ይገባልም ነው የተባለው። ህብረተሰቡ ወደ ተለመደ የልማት ስራው እንዲመለስ ጥሪ ያቀረቡት ዋና አስተዳዳሪው በችግሮች ውስጥ ሆነን ያደረግነው ምርጫ ለሌሎች አስተማሪ ነበር ብለዋል። ይህንም ላደረጉ አካላት ዞኑ ምስጋናውን አቅርቧል። ይሄ ምርጫ በተሳካ መንገድ ላይካሄድበት ይችላል ተብሎ አንዱ የስጋት አካባቢ ተደርጎ ነበር የተወሰደው እነት ለማናገር። ነገር ግን አጠቃላይ ኢትዮጵያን የታደገ አብሮነትን ያቀናጀ ለሌሎች አካባቢዎች ትምህርት የሰጠ ምርጫ የዞናችን መላው ህዝብ አካሄዷል። በዚህም ጥቅል ለህብረተሰቡ ጥቅል ምስጋና አለ። ወጣቶቻችን፣ ሴቶቻችን፣ የንግድ ማህበረሰቡ፣ ጠቅላላ ማህበረሰቡ፣ የጸጥታ መዋቅሩ፣ አመራሩ፣ ተፎካካሪ ፓርቲዎች፣ የሃይማኖት አባቶች እና ጠቅላላ የሰሜን ሸዋ ዞን ማህበረሰብ ምርጫው ሰላማዊ፣ ነጻና ፍትሃዊ መሆን አለበት ብሎ እምነት ይዞ በንግግር ብቻ ሳይሆን በተግባር የገለጸው ስለሆነ ከልብ በራሴና በሰሜን ሸዋ ዞን አስተዳደር ስም ላቅ ያለ ምስጋና በያሉበት ይድረሳችሁ ማለት ፈልጋለሁ። የጠቅላላ ምርጫ ውጤት በብሔራዊ ምርጫ ቦርድ ሲገለጽ አሸናፊ የሚሆነው ፓርቲም የሀገሪቱን ጥቅም የሚያስጠብቅ የዜጎችን ጥያቄ የሚያስመልስ መንግስት ሆኖ እንደሚሰራ ያላቸውን ተስፋ ገልጸዋል። ቀና መልካከት እንግዲህ ምንድነው ስንል የተሰጠው ማወቅ ነው። መልካሙን ማሰብ። ሰው ቀና መልካከት ሲኖረው የመጀመሪያው ነገር ማመስገን መቻል ነው። ትልቅ ስኬት ላይ ደረሱ ሰዎች አንዱ የሚያመሳስላቸው ነገር ምን እንደሆነ ታውቂያለሽ? አፍነትን ለመቀበል ምንም ነገር የሚጠይቀው ነገር የለም። ኢትዮጵያውያን የበጎ አለመሆን ምልክት በአብዛኛው ሆዳችን ነው የምንከባከበው። አሉታዊ አመለካከት ካለን አሉታዊ ስሜት ይኖረናል። ለራስ የተወሰነ ጊዜ መስጠት ያስፈልጋል። በቀን ውስጥ ጥበበኛ ትውልድ አገር ይገነባል፣ ጥበበኛ ያልሆነ ትውልድ የተገነባን ያፈርሳል። ችግሩ ሁላችንም እንደተመለከተው መፍትሄውም እኮ ይመለከተናል። አንዳንድ ሰዎች በጣም ብዙ ነገር ተበድለው ስታወራቸው እየሳቁ ነው የሚነግሩሽ። ምስጋናን የምናውቀው የሆነ ቀን ሲከፋን ወይንም ደግሞ በጣም ስንደሰት፣ ነገር ግን ሰው መሆኑ ብቻ እያመሰገነ እንዲኖር ያደርገዋል። የመልካም አስተሳሰብ ባለቤቶችን መከተል እኮ እኔ ያለኝ መልካም ነገር ከሆነ ሰዎች ነገር ሲመጡ አንዳንድ ነገር መስጠት ብችል። ስኬት ሲባል ብዙ ጊዜ ቶሎ የሚነሳው ገንዘብ ብቻ ነው። ከዛ በፊት እኮ ብዙ ተምሬያለሁ። ያን ቀን ግን የተማርኩት 15 ቀን ብቻ ነው። ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዝናቸው ዜናዎችን በዚሁ አጠናቀናል። ዜናዎችን ወደ እናንተ በማድረስ በኩል ጋሻው ፈንታሁን ከእናንተ ጋር ቆይታ አደረኩ። ቀሪ የአማራ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል መልካም ጊዜ።